ሰላም የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? የበሉዓላዊ ትውልድ የቤተሰብ የወጣቶችና የሴቶች አገልግሎት ነው። እንግዲህ በዛሬው ቀን የጌታ ኢየሱስ ክርስቶስን ልደት በማሰብ ስለ ልደቱ የሚመለከት በተለይ ደግሞ ሴቶች በልደት ውስጥ ያላቸው ሚና በሚመለከት ትምህርት እንማራለን። ይህ ትምህርት ወደ እናንተ እንዲመጣ ጄሜም ቴሌቪዥን ተባባሪ ስለሆነ እናመሰግናቸዋለን። ዛሬ የምንማረው ትምህርት እንግዲህ የልደቱ እድምተኞች የሚል ርዕስ ስለሆነ ሁላችሁ ተመልካቾቻችን አብራችሁን እንድትቆዩና ከትምህርቱ ማዕድ አብረን እንድንካፈል የጌታ ኢየሱስ ክርስቶስን ልደት አብረን እንድናስብ እጋብዛችኋለሁ። እግዚአብሔር አዳምና ሔዋን በወደቁበት ጊዜ ከሴቲቱ ዘር የሚወለደው ራስን ይቀጠቅጣል፣ አንተ ደግሞ ሰኮናውን ትቀጠቅጣለህ የሚል የተስፋ ቃል ዘራ። ያንን ዘር በሚዘራበት ጊዜ ተመልከቱ፣ በሁሉም በአዳም ልጆች ወይም በትውልዱ ልብ ውስጥ ወደቀ ማለት ነው። እንግዲህ ይሄንን የተዘራውን ዘር ይዘው በውስጣቸው እንዲበቅል አድርገው የክርስቶስ ኢየሱስን መወለድ እውን ያደረጉ ወንዶችና ሴቶች እኩል ሚና አላቸው። በዚህ ውስጥ ያደረጉ ሁሉም እናቶች፣ አባቶች፣ ነቢያት፣ ፈራጆች፣ ነገስታት፣ መሪዎች፣ ማላጆች፣ በቤት ውስጥ አሳዳጊዎች ሁሉ በህይወታቸው የተቀደሱ ነበሩ። ሁሉ ላይ ዘሩ ተዘርቷል። ሁሉም የልደቱ እድምተኞች አሉ። የልደቱ እድምተኞች በቅድስና ህይወት ራሳቸውን የጠበቁ ብቻ ናቸው። መቀደስ ማለት ለእግዚአብሔር መለየት ማለት ነው። ከእግዚአብሔር ጋር ህብረት ማድረግ፣ በፈቃዱ ውስጥ መመላለስ፣ ራስን ለእግዚአብሔር አሳልፎ መስጠት ማለት ነው መቀደስ ማለት። ስለዚህ እነዚህ ሰዎች የልደቱ እድምተኞች ሁሉም ራሳቸውን አሳልፈው የሰጡ፣ ከእግዚአብሔር ጋር ህብረት የነበራቸው፣ ፈቃዱን ለማገልገል የተጉና ያገለገሉ ናቸው። በመጽሐፍ ቅዱስ ውስጥ ምንም እንኳን የወንዶች ሚና ጎላ ብሎ ቢጻፍም በልደቱ ውስጥ ነገር ግን ሴቶች ያላነሰ እኩል የተስተካከለ ያልበለጠ የወንዶች የሴቶች ያላነሰ ወይም የሴቶች ያልበለጠ እኩል የሆነ ሚና ተጫውተዋል። ሴቶች በዚህ ውስጥ እንግዲህ ያደረጉትን ሁሉ በሙሉ ዘርዝረን መነጋገር ባንችልም ነገር ግን የሚያስፈልገውን ልናስበው ምሳሌ የሚሆኑንን እያነሳን እንነጋገራለን ማለት ነው። የልደት በዓል ሲመጣ ታውቃላችሁ፣ ከወንዶች ይልቅ በሴቶች ላይ ብዙ ጫና አለ። ከልብስ ጀምሮ፣ ከቤት ንጽህና ማጽዳት ጀምሮ፣ ራስን ልጆችን ንጹህ ከማድረግ ጀምሮ፣ ምግብ ከማዘጋጀት ምን እንግዲህ ታስቡት እናንተ፣ ገበያ ከመውጣት የሚያስፈልገውን ከመግዛት፣ ከመስሪያ ቤት ስራ ጋር ተጨምሮ በዓል በሚመጣበት ጊዜ በሴቶች ላይ ትልቅ ጫና አለ። ይህ ሴቶች ያንን ሁሉ ጫና ችለው በቃ ልደቱ በጣም መልካም በዓሉ ሆኖ እንዲያልፍ የሚችሉትን ሁሉ ያደርጋሉ። በእርግጥም ይሆንላቸዋል፣ ይሳካላቸዋል፣ የተፈጥሯቸው ባህሪ ስለሆነ፣ ይሄ የሴትነታቸው ጥሪም ስለሆነ። ነገር ግን የሚገርማችሁ ነገር ሴቶች በምድር ላይ በቤት ውስጥ በልጆች በባል በጎረቤት ውስጥ ከምንሳተፈው ተሳትፎ ይልቅ ሌላ በጣም የከበረ ጥሪ፣ የህይወት ጥሪ አለብን። እሱ ምን ይላል? በአንደኛ ጴጥሮስ 1 ከ15 ከ16 ላይ ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ እንደተጻፈ የቅድስና ጥሪ አለብን። ይሄ የቅድስና ጥሪ ሰምተን ራሳችንን በምንቀድስበት ጊዜ፣ ሴቶች ራሳቸውን ለእግዚአብሔር በሚለዩበት ጊዜ ተመልከቱ ምን ይሆናል ማለት ነው። የምድራዊው እንዳለ ሆኖ ነገር ግን የሰማዩ ድግስ ተካፋይ ይሆናሉ። ያን እግዚአብሔር በደገሰው ድግስ ውስጥ ልጁ ሲም እንዲመጣ እግዚአብሔር ድግስ አዘጋጅቷል። ብዙ ቅዱሳኖች እየሄዱ ተካፍለውበታል። አሁን ደግሞ ጌታ ኢየሱስ ክርስቶስ ተመልሶ ሊመጣ ደግሞ እንደገና ሌላ ድግስ ይጠብቀናል። እኛ ልደቱን የምናከብር ሁላችን ሌላ ድግስ አለብን። ይህን እያከበርን መምጣቱን እንናገራለን። ሕይወታችንን ደግሞ በዛ እድምተኛ ለመሆን እንቀድሳለን ማለት ነው። ስለዚህ ሴቶች ሌላ የከበረ ጥሪ አለብን ማለት ነው።
ተመልከቱ አማኞች በመንፈስ ቅዱስ እግዚአብሔርን በሚያመልኩበትና በሚያመልኩበት ጊዜ ህይወታቸው ምን የሆነ ይሄዳል እየተቀደሰ ይሄዳል ማለት ነው። እንግዲህ ጌታ ኢየሱስን ወደዚህ ምድር በስጋ እንዲመጣ በዘር ግንድ ውስጥ ገብተው ተሸክመው የመጡ ሴቶች የተቀደሱ ናቸው። እነዚህ የወንዶቹን ያክል ሴቶቹም ህይወታቸውን ለእግዚአብሔር የለዩ ናቸው ማለት ነው። ከዛ በኋላ ደግሞ ተመልከቱ ወደ ምድር እንደዛ የዘር ግንድ ውስጥ ገብተው ነው። ነገር ግን በዘር ግንዱ ከዘንድ ግንድ ውስጥ ወጣ ደግሞ ጌታ ኢየሱስ ክርስቶስን ጸንሳ በአካል ማለት ነው ወልዳ ያሳደገችው ማርያምም ሳትቀር በህይወቷ የተቀደሰች ስለመቀደሷም ደግሞ እግዚአብሔር የመሰከረላት ሴት ናት ማለት ነው። ስለዚህ የጌታ ኢየሱስ ክርስቶስ ልደት በቅዱሳኖች የታጀበ ነው። በብርሃን በሚመላለሱ ቅዱሳኖች የታጀበ ነው እንጂ በኃጢአተኞች የታጀበ አይደለም። ወደፊትም መመለሱ በቅዱሳኖች የሚታጀብ እንጂ በኃጢአተኞች የሚታጀብ አይሆንም። ስለዚህ የልደቱ ምን ሊያሳስበን ይገባል? መምጣቱን ሊያሳስበን ይገባል ማለት ነው። በብሉይ ኪዳንም ቅድም እንዳልኩት በአዲስ ኪዳንም ክርስቶስ እንዲወለድና እግዚአብሔር የሰጠው የተስፋ ቃል እንዲፈጸም ብዙ ሴቶች በዚህ ውስጥ ተባባሪ ሰራተኞች ሆነው ሰርተዋል። ምንም ጥያቄ የለው ተባባሪ ሰራተኞች የሆኑበት ምክንያት እነዚህ ሴቶች ህይወታቸውን በቅድስና ስለጠበቁ ነው። የመጀመሪያ የምንመለከታት ሴት ኤልሳቤጥ የሉቃስ ወንጌል 5-6 ላይ በይሁዳ ምድር በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበር። ሚስቱም ከአሮን ልጅ ነበረች፣ ስሟም ኤልሳቤጥ ነበረ። ሁለቱም በጌታ ትእዛዛትና ህግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። ተመልከቱ፣ ልጅ አልነበራትም፣ መሃናት አርጅታለች። ልጅ በማጣት ምክንያት ልቧ ተሰብሯል። በሰዎችን ፊት ራሷን ቀና አድርጋ ለመሄድ እግዚአብሔር ቢባርካትማ ኖሮ ልጅ ይሰጣት ነበር። የእግዚአብሔር መርገም ነው የተባለች ናት። ነገር ግን ይሄ ሁሉ በህይወቷ ውስጥ የሚያሳዝናት ነገር፣ አንገቷን የሚያስደፋት ነገር ሁሉ ግን እርሷ ራሷን ለጌታ ለእግዚአብሔር ለመስጠት አልከለከላት። የዮብን ሚስት እናስባለን። በአንጻሩ በነበራት ጊዜ በጣም እግዚአብሔርን የምትወድ የምታመልክ ነበረች። ነገር ግን ምን አለችው? ያ ሁሉ መከራ በሚመጣባቸው ጊዜ ምን አለችው? እግዚአብሔርን ስደበው እና ሙት፣ በቃ እኔም አልቆልኛል፣ አንተም አልቆልሃል። መከራውን ታግሳ እግዚአብሔርን ማመስገን ወይም ህይወቷን ለእግዚአብሔር መለየት አልቻለችም። ይቺ ሴት ግን በዚህ ውስጥ እያለፈች ምን ነበረች ይላል? በእግዚአብሔር ፊት ሁለቱም ጻድቃኖች ነበሩ። ስለዚህ ይቺ ሴት ኢየሱስን ልታጅበው ይገባታል፣ እድምተኛ ልትሆን ይገባታል። እሷ ዮሐንስን ካረገዘች በኋላ እግዚአብሔር ከጎበኛት በኋላ ተመልከቱ፣ የምስራች የሚያመጣውን ፍሬ ከእሷ ውስጥ አመጣ፣ መንገድ የሚጠርገውን አመጣ። የተቀደሰ ማህፀን ይዛ ነበረ፣ ለእግዚአብሔር የተለየ ማህፀን ይዛ ነበረ። ስለዚህ ያም በእግዚአብሔር በክርስቶስ ኢየሱስ በልጁ ፊት ለመሄድ የምትችለውን ዘር ጸነሰች። እሱ ብቻ አይደለም፣ ነገር ግን ምን አለች? ምስክር ሆነች። ማርያም ጸንሳ ኢየሱስን በተገናኘቻት ጊዜ ጽንሱ ምን አላለች? በማህፀኔ ውስጥ በደስታ ዘሏል። አንቺ የተባረክሽ ሴት ነሽ፣ ወደ እኔ ልትመጪ እኔ እንዴት ይሆንልኛል? አይገባኝም እኔ ወደ አንቺ እንጂ ብላ የመሰከረች ሴት ናት። ሌላው ማርያም ናት። የሉቃስ ወንጌል 1:28 ላይ መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋን የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። ይቺ ደግሞ እናቱ ደግሞ ወደ ምድር ያመጣችው ደግሞ እሷም ራሷ ደግሞ ምን ነበረች? የተቀደሰች እግዚአብሔር የባረካት ሴት ነበረች። ሌላው የምናየው ደግሞ በሉቃስ ወንጌል 2:36 ላይ ከአሴርም ወገን የምትሆን የፋኑኤል ልጅ ሐና የምትባል አንዲት ነቢይ ነበረች ይላል።
ይቺ ነብይ ለሷም ከድንግልናዋ ጀምራ ከባሏ ጋር 7 አመት ኖረች። 84 አመት ሆኗት ከመቅደስ የማትለይ እግዚአብሔርን የምታገለግል መጽናናትን የክርስቶስ ኢየሱስን መምጣት የምትጠብቅ እግዚአብሔር ፊት የምትማልድ ማላጅ ሴት ነበረች። ተመልከቱ፣ ከበውታል። እነዚህ ናቸው የከበቡት። ሴቶቹን ብቻ ነው ያነሳሁት፣ ወንዶቹን አላነሳሁም እዚህ ላይ። እንግዲህ ተመልከቱ፣ አሁን ሌሎቹን ደግሞ በብሉይ ኪዳን ውስጥ ያሉትን ብንል ሳራ ቅዱስ ቅዱስ የተቀደሰች ነበረች። እንደገና በኋላ የምንመለከታቸው ሩት ብትሆን ረአብ ብትሆን ሌሎችም በክርስቶስ ኢየሱስ ግንድ ውስጥ የገቡ በሙሉ ቅዱሳኖች ነበሩ። የተስፋው ዘር በቅዱሳን ማህፀን በቅዱሳን ሴቶች ማህፀን ውስጥ ያድራል። ለምሳሌ ምድርን እንደ ምሳሌ አድርገን ብንወስድ አንድ ምድር መሬት ውሃ ካገኘች ከታረሰች ከዛ በኋላ እና ዘር ሲዘራባት ምን ታረጋለች? ዘሯን በማህፀኗ ውስጥ ይዘውና ከዛ በኋላ ህይወት እንዲኖረው ታደርጋለች። ያ ህይወት ያገኘው ዘር ህያው የሆነው የደረቀ ዘር ነው የተሰጣት። ህያው ሲሆን ምን ይሆናል? ምድሩን ፈንቅሎ ይወጣል፣ ወይም ብቅ ይላል፣ ይወለዳል፣ ይታያል። ከዛስ በኋላ ምድር በቃ አሁን ተወልደሃል ብላ አትልም። ምን ታረጋለች? የወለደችውን ዘር ትመግበዋለች፣ ታሳድገዋለች። ለፍሬ ካበቃችሁ በኋላ አይ የኔ ነው እንዳትነኩ፣ አጭዳችሁ እንዳትወስዱ አትልም፣ ለተጠቃሚዎች አሳልፋ ትሰጣለች። ስለዚህ የእግዚአብሔር ቃል መንፈሳዊ ዘር ነው። ያ እግዚአብሔር የተናገረው ለአዳምና ለሔዋን ከሴቲቱ የሚወለደው ራስን ይቀጠቅጠዋል ያለው ያ ዘር መንፈሳዊ ዘር ነው። ምን ሆነ? በሁሉ ልብ ውስጥ ተዘራ። ቅድም እንዳልኩኝ በሰው ሁሉ ልብ ውስጥ ሰሙት። መልካም ልብ፣ መልካም መሬት ያላቸው ምን አደረጉት? ያዙት፣ በውስጣቸው አስቀመጡት። ዘሩ እንዲያፈራና ምን እንዲሆን? እንዲወለድ፣ ተወልዶም አድጎ ፍሬ እንዲያፈራ አደረጉ ማለት ነው። ስለዚህ ነው ኢየሱስ ዝም ብሎ አልመጣም። የተያያዘ አለው። የቅዱሳኖች እጅ ለእጅ መያያዝ፣ የቅዱሳኖች መጸነስ፣ መውለድ፣ የተስፋውን ቃል ማስተላለፍ፣ የቅዱሳኖች መያያዝ ነው ማርያም ጋር የደረሰው። ከዛ በኋላ ዘመኑ ሲደርስ በማርያም ማህፀን ውስጥ መጥቶ አደረ ማለት ነው። ጴጥሮስ 1:23 ላይ እንደዚህ ይላል፣ ዳግመኛ የተወለዳችሁ ከሚጠፋ ዘር አይደለም፣ ሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው ይላል። መንፈሳዊ ዘር ነው ማለት ነው። ያ የተዘራው የሚቀጠቀጠው እንደገና የሚመልሰን ይሄ የመንፈሳዊ ዘር በእያንዳንዱ ልብ ውስጥ በሚመጣበት ጊዜ ወይም ደግሞ ሰዎቹ በልባቸው ውስጥ በሚቀበሉበት ጊዜ ምንን ይይዛል ወይም ምንን ይሰጣል ብለን ብንል፣ አንደኛ የአዳም ዘር በሙሉ ይህንን ተቀብሏል። ግን በተቀበሉት ውስጥ ብቻ ምን ይዟል ብለን ብንል ከእግዚአብሔር ጋር መታረቅን ይዟል። መመለስን፣ መዳንን፣ ሰላምን፣ የሰንበት እረፍትን፣ ደስታን፣ እርካታን፣ መታዘዝና መከበርን፣ ስኬትን፣ ድልን፣ የጸጋን ሙላት፣ ጽድቅን ይዟል። ሲመጣ ይሄ መንፈሳዊ ዘር በእያንዳንዱ ውስጥ ሲመጣ ከዛ በኋላ እነዚህን በሙሉ ይዞ ይመጣል። በእያንዳንዱ ውስጥ ይሄንን ለሁሉም ይዞ ከመጣ በኋላ ያን ምን ያረጋቸዋል? ማህፀናቸውን፣ የልባቸውን ማህፀን ይቀድሰዋል። የተስፋውን ዘር እንዲጸንሱ ያረጋቸዋል። ከዛ በኋላ በተሰጣቸው መክሊት እግዚአብሔር የክርስቶስ ኢየሱስ ወደ ምድር እንዲመጣ ብዙ ስራ ነው የሰራው። በተለያዩ ሰዎች በተሰጣቸው መክሊት ውስጥ ሆነው የልደቱ እድምተኞች ወደ ኢየሱስ ክርስቶስ እንዲወለድ መወለዱን እውን እንዲያደርጉ ተግባራቸውን እንዲያከናውኑ ጉልበት ይሆናቸዋል ማለት ነው። ስለዚህ የሴቶችን ህይወት በተለይ በቀጥታ
በቀጥታ መጥተን ዘሩን ምድር የምድር ምሳሌ ከወሰድን በኋላ አንድ ሴት ምንድነው መታደርገው ብለን ብንል አንድ ሴት ዘር ትቀበላለች ከዛ በኋላ ታሳድጋለች በማህፀኗ ውስጥ ከዛ ትወልዳለች ማለት ነው። ከወለደች በኋላ በቃ ተወልደሃል ብላ ትተው ነገር ግን ምን ታረጋለች? እየተንከባከበች ታሳድጋውና ከዛ በኋላ አሳልፋ ትሰጣለች ለዓለም ትሰጣለች ለቤተ ክርስቲያን ትሰጣለች ወደ ወደደበት እግዚአብሔር ወደ ወደደበት እንዲወስደው ታረጋለች ማለት ነው። እንግዲህ ተመልከቱ አሁን በእነዚህ ክርስቶስ ኢየሱስን ወደ ምድር እንዲመጣ እድምተኞች በሆኑ ሴቶች ህይወት ውስጥ የሚጋሩት ባህሪ አላቸው። ሁሉም አንድ አይነት የሆነ ባህሪ ይጋራሉ። ሁሉም ሴቶች እግዚአብሔርን የሚወዱና የሚከተሉ ናቸው። ሁሉም ሴቶች በእምነት የታዘዙና ፈቃዱን ያገለገሉ ናቸው። ሁሉም እግዚአብሔርን በማወቅ ያመለኩ ናቸው። ሁሉም እኛ ደግሞ ዛሬ የመመለሱ እድምተኞች ነን። ይሄ ተነግሮናል። ይሄ ከእናንተ ሲሄድ ያያችሁት ክርስቶስ እንደዚሁ ደግሞ ይመለሳል ብለው የምስራች እንዳወጁ የኢየሱስ ክርስቶስ ኢየሱስ ክርስቶስን መመለስ የምንጠብቅ ትውልድ ነን። ዘሩ ተዘርቷል። የመመለሱ ነገር ተነግሯል። የመምጣቱም ነገር በጣም ቅርብ ነው፣ ያየን ነው። ስለዚህ እድምተኞች እንድንሆን ደግሞ ተጠርተናል። እነማን ናቸው እድምተኞች የሚሆኑት ብለን ብንል እድምተኞች የሚሆኑት እግዚአብሔርን የሚወዱና የሚከተሉ በእምነት መታዘዝ ፈቃዱን የሚያገለግሉና እግዚአብሔርን በማወቅ የሚያመልኩ እድምተኞች ይሆናሉ ማለት ነው። የቶቼ ይህንን የገና ባህል በዓል ልታከብሩ በብዙ በኩሉ ስትወጡ ስትወርዱ ስትደክሙ ይህንን የከበረውን ሰማያዊ ጥሪ ደግሞ እንድታስቡ አሳስባችኋለሁ። ከዚህ ከምትደክሙበት ይሄ ደከማችሁበት ተሳካ አልተሳካ ደግሞ ሌላ በዓል ተመልሶ ይመጣል። በአሁን በዚህ በዓል ጊዜ የፈለጋችሁትን አላገኛችሁ አገኛችሁ ምንም አይደለም። ዛሬ አላገኛችሁትን ነገ ታገኛላችሁ። ዛሬ ሞልቷል ብላችሁ በጣም ተደስታችሁ ከሆነ ይሄ ምንም አይደለም። ነገ የጎደለበት ቦታ ላይ ትደርሳላችሁ። ምንም ነገር ግን የከበረው ጥሪ አለ። ምን? ኢየሱስን ምን ማረግ? አንደኛ ልደቱን እያወጀን እያበሰርን ደግሞ ለመመለሱ መዘጋጀት ሌላ ጥሪ አለብን ማለት ነው። አሁን እንደዚህ ከሆነ እኛም ከነዛ ከቅዱሳን እህቶቻችን ጋር እንደመራለን። እስኪ የአብርሃምን ሚስት ሳራን እንውሰዳት። በመጀመሪያ አብርሃም የተቀደሰውን ዘር ተሸክሟል። የዘር ግንድ ውስጥ ሊገባ ነው። የተባረከው ልጅ ሊወልድ ነው። ሳራም ተሸክማለች። ስለዚህ ዘሩ ከውስጣቸው ስጋ ለብሶ የሚወጣው ከወገኖቻቸው ተለይተው እግዚአብሔር ሂዱ ባላቸው ቦታ በእምነት ፈቃዱን እያገለገሉ ሲኖሩ ብቻ ነው ዘሩ የሚወጣው ለነሱ። ስለዚህ በተለይ የእምነት ጉዞ ነውና አሁን ልጅ ሊወልዱ ነው፣ ሊባረኩ ነው። ከወገኖቻቸው ተለይተዋል። እግዚአብሔር ያላቸውን እያገለገሉ እያደረጉ ነው ያሉት። ግን የልጁ መምጣት በጣም ዘግይቷል። የልጁ መምጣት መዘግየት ከአብርሃም ይልቅ ሳራን ያሳስባታል። ምክንያቱም በሴቶች የሚሆነው ወግና ልማድ ምን ሆኗል? ተቋርጧል ማለት ነው። ፔሬዷን አታይም፣ ያረጀች ነው የምትሄደው። ስለዚህ ምን አደረጋት? ይሄ የተስፋውን ቃል ጸንሳ ያለች እቺ ሴት መጠራጠር ጀመረች፣ ተስፋ መቁረጥ ጀመረች። እውነት ኢየሱስ አሁን ማነው የተስፋው ልጅ ከኔ እንደገ ይወለዳ? እኔ በጣም አረጀው፣ ጌታዬ አርጅቷል። ስለዚህ ምን አለችው? ተስፋ በቆረጠችበት ጊዜ ሳራ ወደ አብርሃም መጣችና በዘፍጥረት 16:2 ላይ እነሆ እንዳልወልድ እግዚአብሔር ዘጋኝ፣ ምናልባት ከእርሷ በልጅ ታነጽ እንደሆነ ወደ እርሷ ግባ ብላ ባሏን ለባሪያዋ ሰጠች። እስማኤልም ተወለደ። የተስፋውን ቃል የጸነሱ ይጠራጠራሉ እንዴ? አዎ ይጠራጠራሉ፣ ያመነታሉ። አብርሃም ማመንትቷል፣ ተጠራጥሯል። ነገር ግን ምንም እንኳን ብትጠራጠርም ተስፋ በመቁረጥ ውስጥ አልቆየችም ሳራ። እስማኤል ቢመጣም በዕብራውያን 11:11 ላይ
እንደዚህ የሚል ቃል ተጽፎላት እናገኛለን። ተስፋ የሰጠው የታመነ እንደሆነ ስለቆጠረች ሳራ ራሷ ደግሞ እድሜዋ እንኳን ካለፈ በኋላ ዘርን ለመጸነስ ኃይልን በእምነት አገኘችላል። እቺ ሴት የእምነት ሴት ራሷን ለእግዚአብሔር ቀደሰች የለየች የእምነት ሴት ናት። ከዚህ ሌላ በሳራ ውስጥ የምናየው ምንድነው? ሳራ ልጅን ከወለደች በኋላ ይስሐቅን ከወለደች በኋላ በቃ ምን ይላል? ሳራ በስተርጅናዋ ልጅን እንደምታጠባ ለአብርሃምም በነገረው ትላለች። ከዛ በኋላ ምን ታረጋለች? ልጇን አሳልፋ ለአብርሃም በስተርጅናዬ ልጅ ወልጄለታለሁ ትላለች። አሳልፋ ትሰጣለች። አብርሃም የልጇ አባት እንዲሆን በልጇ ህይወት ላይ ስልጣን እንዲኖረው የአባትነት ስልጣን እንዲኖረው ምን ታረጋለች ማለት ነው? ሙሉ በሙሉ አሳልፋ ትሰጣለች። ሌላው የሚገርመው ነገር ሳራ ያደረገችው ነገር የተስፋው ዘር ልጇ ይስሐቅ ከባሪያ ከተወለደው ከእስማኤል ጋራ አብሮ እንዳያድግ እንዳይደባለቅ ለየችው። ለምንድን ነው የለየችው ብለን ብንል ይስሐቅ ጡት በጣለበት ጊዜ ታላቅ ግብዣ ተደርጎ ባለበት መካከል የባሪያይቱን ልጅ እስማኤልን ሲያሾፍ ይላል። ሲስቅ የሚለው የእንግሊዝኛው ሲያሾፍ ነው የሚለው። ሲያሾፍ አየችው አደለ? እውነት አደለ? የተስፋው ቃል ላይ የስጋ ነገር በመንፈሳዊ ላይ ማሾፍ አደለም ስራው? ስለዚህ ምንድን ነው ያደረገው? መናቅ አደለም ስራው? ሲንቅ ሲያሾፍ አየችው እና ምን አለች? አይሆንም አለች። እነዚህ ሁለቱ ተለያይተው ነው የሚያድጉት። የእግዚአብሔርን ሀሳብ ነው ያሰበችው። እግዚአብሔር አብርሃምን ልክ ናት ሳራ ቃሏን ስማት አለው። ሌላ ሳራ ያደረገችውን ነገር ስንመለከት በጣም በሚያስጨንቅ ትዕዛዝ ውስጥ አብርሃም በሚያዛት ጊዜ እህቱ ነኝ በይ ተብላ ሌሎች በሚወስዷት ጊዜ እህቱ ነኝ ብላ ባሏን ታዘዘችው። እና እቺ ሴት ምን አይነት ሴት ነበረች? ምንም እንኳን እንደዚህ ብትልም እግዚአብሔርን አምና ምን የምትል ናት ማለት ነው? የምትንቀሳቀስ ሴት ናት ማለት ነው። ስለዚህ ይቺ ሳራ በክርስቶስ ኢየሱስ የዘር ግንድ ውስጥ የመጀመሪያውን ምሳሌ በመሆን የምንከተልበትን ባህሪ ይዛ ብቅ አለች ማለት ነው። ምሳሌ ሆና ሌላዋ የምናነሳት ሴት በዚህ ጊዜ ሩት ናት። የቦኤዝ ሚስት በጣም የምትገርም ሴት ናት። ሴት በዛ በምድሯ ነው የሄዱት እነ ኑኃሚን እንዳ ስለ እግዚአብሔር ያወራሉ። ምንም ጥያቄ የለውም። እስራኤላውያኖች እንደታዘዙ ተናገረው ለልጅ አስተምረው በእጅ ጻፈው እንደሚል በዓላቸውን ያከብራሉ። የእግዚአብሔርን ታሪክ ይናገራሉ። እና ይህንን ሁሉ ምን የምትል ናት? ይቺ ሴት የምትሰማ ሴት ናት። ትሰማለች። ነገር ግን በጣም የሚገርመው ነገር ይሄ አምላካችን የሚሉት እግዚአብሔር ከረሃብ አላስጣላቸውም። ወደ ሞአብ ምድር ተሰደዋል። እቺ የምታወራለት ኑኃሚን የምታወራለት እግዚአብሔር ደግሞ ልጆቿን ባሏን ከመግደል አላዳንም፣ ሞተዋል። እዛ እሷ የምታውቃቸው አማልክቶች ሲለመኑ ምንም እንዲያደርጉ ነው እንዲሰሙ ነው። እዚህ ቤት ግን የሚነገረው አምላክ ግን ሲለመን ማይሰማ ነው። ይህንን ነው ያየችው ሩት። ስለዚህ አሁን ኑኃሚን ባዶዋን ቀረች። በልጽጋ አይደለም ብቻዋን ቀረች። በዛን ጊዜ ሩት ልትከተላት መጣች። ለምን? ይቺ ሩት እግዚአብሔርን በዛ ውስጥ ትወደው ነበር። ምንም መልካም ሆኖ ባይገለጥም በተግባሩ ወይም እግዚአብሔር ይህንን አደረገ የሚል መልካም ነገር ባይመሰከርለትም ሩት ግን ትወደው ነበር። በጣም የሚገርም ነገር ነው። እግዚአብሔርን በማጣት ውስጥ መውደድ፣ በባዶነት ውስጥ መውደድ፣ እግዚአብሔር ምን በቃ መልካም ነው የምንለውን ነገር ሳይገልጥ መውደድ የምንማረው ከሩት ነው። ትወደው ነበረ። ስለዚህ ምን አለች? ተመለሽ ባክሽ ተመለሽ ስትላት በፍጹም አለቻት። እንዲህ አለቻት፣ አምላክሽ አምላኬ፣ ህዝብሽ ህዝቤ ይሆናል። በምትሄጅበት ሀገር ሄዳለሁ፣ በምትሞችበት በዛ እቀበራለሁ። የሚገርም ነገር ነው ሩት የምትናገረው ማለት ነው። እና ለምንድን ነው
ሩቲሄንን የመሰለ መልካም ባህሪ የምታሳየው አንደኛ እግዚአብሔርን ስለወደደች ነው። ሁለተኛ ደግሞ እግዚአብሔርን በሚወዱት የተስፋ ቃሉ በሚነገርበት ጊዜ ልባቸውን ከፍተው ያንን የተስፋ ቃል የሚቀበሉ ሁሉ በውስጣቸው ውስጥ ዘሩን ይጸንሳሉ። አታቅም ምናልባት ዘሩ ለአንዳንዶቹ በዘርግንድ ውስጥ መግባት ነው፣ ለአንዳንዱ ደግሞ በዘርግንድ ውስጥ የገባውን ደግሞ ምን ማድረግ ነው ማሳደግ ሊሆን ይችላል፣ የተለያየ ነው። ስለዚህ ምን አደረገች ሩት? ዘሩን ይዛ ነበር። የማንን? የኢየሱስን ዘር ይዛ ነበር። ስለዚህ ህዝብሽ ህዝቤ ነው አለች። ተደባለቀች መጣ። አምላክሽም አምላኬ ነው አለች። አወጀች እግዚአብሔርን እንደምታመልክ። ከባዶነት ልትጀምር ወደዛ ምድር መጣች። ምንም ተስፋ አድርጋ አይደለም የመጣቸው፣ እግዚአብሔርን ግን ተስፋ አድርጋ ነው። ኑኃሚን ምንም ልጅ የላትም ከዚህ በኋላ እሷን የሚያገባ። ከዛስ በኋላ ወደ ቃር መሄደች ኑሮን ከባዶ ለመጀመር እግዚአብሔር መረጠችው። ቃርሚያ ትቃርም ነበረ፣ ተሸክማ ትመጣ ነበረ፣ ትበላ ነበረ። የተረፋትንም ይች ሴት ተመልከቱ፣ የተረፋትንም ደግሞ አስተርፋ ለአማቷ ታመጣላትና አማቷን ታበላት ነበረ። ታያላችሁ ደግነቷን፣ አገልጋይነቷን እንመለከታለን በሩት ውስጥ። እግዚአብሔር መምረጧን መውደዷን እንመለከታለን በሩት ውስጥ። ይቺ ሴት በኋላ እግዚአብሔር አከበራት። ምን አረጋት? የቦኤዝ ቦኤዝ እንዲያገባት ሆነች። ቦኤዝ የሚያገባበት መንገድ ደግሞ ቀጥተኛ እንኳን አልነበረም፣ ወራሽ አልነበረም፣ ሌላ ነበር ከእርሱ በፊት። ነገር ግን በቦኤዝ ውስጥ ደግሞ የተባረከው ዘር ተጸንሶ ነበረ። ስለዚህ ምን መሆን ነበረበት? እነዚህ የተባረኩ ዘር የያዙ ሰዎች መገናኘት ነበረባቸው። ስለዚህም ቦኤዝ ከቦኤዝ ማ ተወለደ? ኢዮቤድ። ኢዮቤድ እሴይን ወለደ፣ እሴይ ዳዊትን ወለደ። እና ምን ሆነች ማለት ነው? ከዛ አሕዛብ ናት እኮ፣ ግን እግዚአብሔርን አመነች፣ በእምነቷ እስራኤላዊ ሆነች። ከዛ በኋላ መጣች በእስራኤል ምድርና የእስራኤል ሰዎች ብዙ የእግዚአብሔርን ቃል የሰሙ ብዙ በጣም እግዚአብሔርን እናመልካለን የሚሉ በዛ የዘር ግንድ ውስጥ ሳይገቡ፣ ይቺ አሕዛብ ግን መጥታ ምን ሆነች ማለት ነው? በዚህ ዘር ግንድ ውስጥ ገብታ የኢየሱስ ክርስቶስ ቅድመ አያት ለመሆን በቃች ማለት ነው። እንግዲህ ከነዚህ ሴቶች የምንማረው ነገር ቢኖር ምንድን ነው? ሁሉም ቅድም እንዳልኩት እግዚአብሔርን ይወዳሉ፣ ፈቃዱን ያገለግላሉ፣ ያመልኩታል። ስለዚህ እነዚህ ውስጥ ምንም ጥያቄ የለውም፣ የተስፋው ቃል ይጸነሳል። እኛም ዛሬ እግዚአብሔር የምንወድ ከሆነ ምናመልከው ምናገለግለው ፈቃዱን ከሆነ በእኛም ህይወት ውስጥ የተስፋው ዘር ይጸነሳል። አንድ ቀን የምንወልደው የወለድን ደግሞ ለዓለም የምናሳየው ያ የተስፋው ቃል ለእያንዳንዳችን እንደ መክሊታችን የተለያየው ይጸነሳል። እንግዲህ ለዛሬው እዚህ ጋር አቁማለሁኝ። የሚቀጥለው ሳምንት ከዚህ በሚቀጥለው ትምህርት እስክንገናኝ ሰላም ቆዩ።